ተማሪዎች እንዴት ናችሁ? እንግዲህ እዚህ ጋር የአፍሪካን ካርታ ነው ይዤ መጣሁት። ጂኦግራፊ ትምህርት አይደለም፣ የሂሳብ ትምህርት ነው። አንድን ሐሳብ ለመግለጽ ስል ነው እንጂ ይሄንን ካርታ ያመጣሁባችሁ። ለምሳሌ እንግዲህ ዓለም አለች አይደለ? የምንኖርባት ዓለም አለች። ዓለም ውስጥ የተለያዩ አህጉሮች አሉ። ከነዛም አንዱ አፍሪካ ነው። ከዛ ደግሞ አፍሪካ ውስጥ በጣም ብዙ ሀገሮች አሉ፣ ግን ከነዛ መሀል አንዷ ኢትዮጵያ ናት። ከኢትዮጵያ ውስጥ ደግሞ ብዙ ከተሞች፣ ብዙ መንደሮች አሉ። ከነዛ መሀል አንዷ አዲስ አበባ ናት። ስለዚህ ለምሳሌ ስለ ቦታዎች በምናስብበት ሰዓት ሁሉንም የሚያካትታለ፣ ከዛ ደግሞ ከዛ ስር ደግሞ አነስ ብሎ እንትን የሚያካትት ነገር አለ፣ ብዙ ቦታዎች የሚያካትታል እንደ አፍሪካ። ከዛ ደግሞ እዛ ውስጥ ደግሞ ሌላ የሚገኝ ቦታ አለ እንደ ኢትዮጵያ። ከዛ ደግሞ እዛ ውስጥም የሚገኝ ቦታ አለ። እንደገና ከአዲስ አበባ ብለን ደግሞ ወደ ሰፈርም መሄድ እንችላለን። ስለዚህ ልክ ይሄ አንዱ በሌላው የመካተት አይነትን ሀሳብ በቁጥሮች ላይም እናየዋለን። ተማሪዎች እስቲ አሁን እኒህ እነዚህን የቁጥር መደቦች አንዱ ሌላውን ማካተት የሚችል ስለሆነ ማለት ነው፣ ቀደም ባየነው መሰረት እንግዲህ ያው ኔጌቲቭ ቁጥሮችን አካቶ ከኔጌቲቭ ቁጥሮች ጀምሮ እንግዲህ ያው የኔጌቲቭ ቁጥር ዳር የለውም፣ ፖዚቲቭም ዳር የለውም። ቁጥር ሲባል ዳር የለውም። ነገር ግን ክፍልፋዮችን ሳናካትት ኔጌቲቭ ቁጥሮችን አንስተን እስከ ኔጌቲቭ 4፣ ኔጌቲቭ 3፣ ኔጌቲቭ 2፣ ኔጌቲቭ 1፣ 0፣ 1፣ 2፣ 3፣ 4 እያልን ስንቀጥል እንግዲህ ኔጌቲቮቹ በዚህም ይቀጥላሉ፣ ፖዘቲቮቹም በዚህ ይቀጥላሉ። እና እንደዚህ ይሄንን እንደዚህ አይነት ቁጥሮችን የያዘ የቁጥር መደብ ኢንቲጀርስ ወይም ኢንቲጀሮች መደብ ይባላል። ወይም እኛ በአማርኛ ድፍን ቁጥሮች የምንላቸው ማለት ነው። ስለዚህ ኔጌቲቮችንም የሚያካትቱ ዜሮንም የሚያካትት እንደገናም ደግሞ 1 2 3 4 እያለ የሚቀጥል ኢንቲጀር የኢንቲጀሮች ግሩፕ ወይም ደግሞ የኢንቲጀሮች ስብስብ ወይም ኢንቲጀርስ እንለዋለን። ከዛ ደግሞ ያው ኢንቲጀሮችን ከኢንቲጀሮች ደግሞ ሌላ ውስጣቸው ደግሞ ሌላ ቡድን ይዘዋል። ኔጌቲቮችን ሳያካትቱ ግን 0 1 2 3 4 ብቻ እያሉ የሚቀጥሉ ማለት ነው። ኔጌቲቮችን አያካትቱም። ይሄ እንግዲህ እነዚህ ሁሉ ኢንቲጀሮች ናቸው። ነገር ግን ኔጌቲቮችን ሳናካትት በምናይበት ጊዜ ይሄ ቁጥር መደብ 0 1 2 3 4 5 6 እያለ እስከ ቁጥር ድራር እስከ መጨረሻ የለውም። ግን እስከ ምን ፈልገው ድረስ እንቀጥል whole numbers ወይም ሙሉ ቁጥሮች የምንለው የቁጥሮች ስብስብን እናገኛለን ማለት ነው። እና ከኢንቲጀሮች እና ከhole numbersዎች መካከለ ያለው ልዩነት ያው whole numbersዎች ኔጌቲቭ ቁጥሮችን አያካትቱም ማለት ነው። ከዛ ደግሞ ከhole numbersዎች ውስጥ ደግሞ ውስጣቸው ደግሞ ናቹራል ነምበርስ ወይም ደግሞ መቁጠሪያ ቁጥሮች እያልን የምንጠራቸው ቁጥሮች አሉ። እነዚህ ደግሞ መቁጠሪያ ቁጥሮች ወይም ናቹራል ነምበርስ እያልን የምንጠራቸው ደግሞ ዜሮን አያካትቱም፣ ኔጌቲቭ ቁጥሮችንም አያካትቱም። ዝም ብለው ከአንድ ጀምሮ 1 2 3 4 5 እያሉ ነው የሚሄዱት ማለት ነው። ስለዚህ ከዚህ እንደምንመለከተው በፊት ዓለም፣ ከዛ አፍሪካ፣ ኢትዮጵያ፣ አዲስ አበባ እንዳልነው ያው አዲስ አበባ ዓለም ውስጥ የምትገኝ ናት አይደል? አዲስ አበባ ኢትዮጵያ ውስጥ የምትገኝ ናት አይደል? የአዲስ አበባ አፍሪካ ውስጥ የምትገኝ ናት አይደል? ሁሉም ውስጥ ትገኛለች። በዚሁም መሰረት ናቹራል ነምበሮች ሆል ነምበርም ናቸው ኢንቲጀርም ናቸው። ነገር ግን ለምሳሌ ኔጌቲቭ 4 ሆል ነምበር ነው ወይ ብንባል አይደለም። ምክንያቱም ሆል ነምበር ውስጥ ኔጌቲቮች አይገቡም። እንደገናም ደግሞ 0 ናቹራል ነምበር ነው ወይ ብንባል አይደለም ነው የምንለው። ምክንያቱም ናቹራል ነምበሮች ከአንድ ነው የሚጀምሩት እንጂ 0ን አያካትቱም። በነገራችን ላይ አንድ የሚገርም ነገር ልንገራችሁ። ኢንቲጀርስ ካልናቸው ይሄ ከዚህ የቁጥር መደብም የሚበልጥ ደግሞ ሌላ የቁጥር መደብም አለ። ያ የቁጥር መደብ ደግሞ ክፍልፋዮችንም የሚያካትት ይሆናል ማለት ነው። ምክንያቱም ኢንቲጀሮች ስንል ለምሳሌ 4 ከግማሽ ወይም 4.5 ምናምን የሚለውን አንወስድም።
ወይም ኔጌቲቭ 4.5 ኔጌቲቭ 4.2 ምናምን ያንልም። ይሄ ሙሉ ድፍን ድፍን የሆኑትን ነው ኢንቲጀር የምንላቸው። ስለዚህ እነሱን የሚያካትት ደግሞ ሌላ የቁጥር መደብ አለ። እና የቁጥር መደቦች ብዙ ናቸው። ለጊዜው ዛሬ ይሄን እነዚህን ካየን ይበቃናል።